ጠቅላይ ሚኒስትሩን አዘፍነናቸዋል ኮሎኔሉ የሚሉታላቸው። ከዛ በፊት ግን እኛ የኢትዮጵያ እንጂ የማሸነፍ ደጋፊዎች አይደለንም እንላለን። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ኢትዮጵያን የምንደግፈው ሲያልፍላት ድል በድል ስትሆን ስትስቅ ተስፋ ስትሸት ሲሞላላት ሲነጋላት ብቻ አይደለም። እኛ በህይወት ያለን አትሸነፍም እንጂ ብትሸነፍ እንኳ መደገፋችንን አናቋርጥም። ያሸነፈ ለሚመስለን አናሽቀብጥም። ማሊያለን ማሊያችን ባንዲራዋ ነው። ለማሊያችን ታማኝ ነን። ብንመራ ብንጠቃ ብንገፋ እስከመጨረሻው ቆመን እያጨበጨብን እየዘመርን እየጸለይን እየቋጠርን እንደግፋታለን። እኛ የኢትዮጵያ እንጂ የድል ብቻ ደጋፊዎች አይደለንም። ባንዲራዋ ዝቅ ቢል አፈር ቢነካው ከመስቀያው ምሰሶ ቢነቀል እንኳ ድጋሚ እስኪው ለበለብ ድረስ እንደግፋታለን እንጂ ንፋስ ላመጣው ለባዕድ ጨርቅ አንሰግድም። ኢትዮጵያ ብታነክስ ቀድሟት ለሮጠ አናጨበጭብም። ደግፈን ዳግም እስክትሮጥ እያበረታታን እንደግፋታለን። ኢትዮጵያ ብታለቅስ እያለቀስን እንደግፋታለን። ኢትዮጵያ ብትወድቅ ከጎኗ ወድቀን አፈሯን እየላስን ልናነሳት እንታገላለን እንጂ ጊዜ ላቆመው የባዕድ ጣዖት አንሰግድም። የኢትዮጵያ እንጂ የድልና የማሸነፍ ሱሰኞች አይደለንም። ኢትዮጵያ ብትከፋ ተከፍተንም ቢሆን እንደግፋታለን። ብትታመም ታመን እንደግፋታለን። አይሸነፍም እንጂ ክንደ ብርቱ ወታደሯ ቢሸነፍ አይገፋም እንጂ አያል ሰራዊቷ ቢንጋደድ አናማውም። ስሙን አናጠፋም፣ እናግዘዋለን። አብረነው ሜዳ ገደል እንወርዳለን። እኛ የኢትዮጵያ እንጂ የድል ዜና ብቻ አፍቃሪ አይደለንም። አገራችን መሳቂያና መደሰቻችን ብቻ አይደለችም። ብናለቅስም ባንዲራዋን ይዘን፣ ብንከፋም ሰራዊቷን ከበን ነው፣ ብንሞትም ስምና ክብሯን መስክረን ነው። ኢትዮጵያ ሀገራችን ናት። መጸለያ መስገጃችን፣ መጾሚያ መፈሰኪያችን፣ መዘመሪያ መነጀሻችን ናት። ከእሷ ውጪ አማራጭም ሆነ አቋራጭ የለንም። ቀን እያየን አንከዳትም፣ ጊዜ እያየን አንጠፋባትም። ምክንያቱም እኛ የኢትዮጵያ ጠባቂ እንጂ የድል ዜና ብቻ ጠባቂ አይደለንም። የኢትዮጵያ እንጂ የማሸነፍ ብቻ አፍቃሪ አይደለንም። ኢትዮጵያ ታሸንፋለች። አሁን ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ነበረችኝ አጭር ቆይታ አልፋለሁ። ዶክተር አብይ አቤት። አቤት። ለቃለ ምልልስ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። ዶክተር፣ እስቲ ወደ ኋላ መለስ ብዬ ልጀምር። ለዚህ ሁሉ ምክንያት የሆነውን የሰሜን እዝ ጥቃት ሲሰሙ ምን ነበር የተሰማዎት? አልመስካሊን እውነቱን በእጅጉ የተቆጡበትና በህወሓት ላይ ዘመቻ የጀመሩት ከዛ በኋላ እንደሆነ ይታወቃል። ከዛ በፊት የነበሩትን የህወሓት ጸባጫሪ ድርጊቶች በምን ነበር ለመፍታት የሞከሩት? ግን እኛ ያኔ እርስዎ ለመስራት የሞከሩትን ሲያጣጥሉ የነበሩ አሁን የእርስዎን ጥረት ዘንግተው ምንም እንዳልተሰራ አድርገው እርስዎን ይወቅሳሉ። እነዚህን ሰዎች ምን ይሏቸዋል? ፈራ። ዶክተር፣ በተለያዩ ቦታዎች ህወሓት የፈጸማቸውን የተለያዩ ግፎች አይተዋል። ይህን ግፍ የሚገልጽሎ የሚያውቁት ቃል ሳለ? ዶክተር፣ ዛሬም በዚህ አጣብቂኝ ውስጥ ሆነን የእርሶን ለኢትዮጵያ ያለዎትን ፍቅር የሚጠራጠሩ አሉ። ምንድን ነው መልሶ ለዚህ? ውስጤን ባየሽልኝ ገልጸሽ ባነበብሽው የመውደዴን መጠን ልቡን ባገኘሽው። እንግዲህ አሁን የአሜሪካንን ሁኔታ እያየን ነው። ከቀደመው አመሏ አንጻር በዚህ ጉዳይ ላይ ግን ስለ እሷ ምን የሚሉት ነገር አለ? የሚያስቡልን እየመሰሉ ገብተው ከቤት ጠብ ሲያማስሉ
ብርድ እንጀራ እያጎረሱ የሰንቱን ቤት አፈራረሱ። እሺ ዶክተር፣ እርሶ ወደ ግንባር ከመሄዶ በፊት ህዝቡ አካባቢውን ድንገት ለቆ የተሰደደ ነበር፣ ለእንግልትም እየተዳረገ ነው። ለዚህ ምክንያቱ ምንድን ነው? ህዝቡ ምን ሲሆን ነው የሚሸሸው? እሺ ዶክተር፣ ህዝቡን እንዲህ እያሉ በወሬ ያስቱታል፣ በወሬ ትጥቁን ያስፈቱታል። እርሶ ምን ይመክሩታል? እንዲህ አይነቱን ፕሮፓጋንዳ ምን በል ይሉታል? ዶክተር፣ እርሶ እንግዲህ ገና ከጅምሩ ከነጮቹ ጋር ያጋጮ ይዘውት የተነሱት የመደመር ፍልስፍና ነው። እርሶ ለምን ብለው ነው የራስዎን ርዕዮትና በራስ መንገድ መጓዝን የመረጡ? የቀየህን ሰርዶ በቀየህ በሬ ነው ጠበቃ አርጎ መያዝ ሀገር በቀሉን ነው። እሺ ዶክተር፣ አሁንም ኢትዮጵያን እናፈርሳለን ብለው አሁንም የኢትዮጵያን መፍረስ እየጠበቁ ያሉ ሰዎች አሉ። እርሶ በዚህ ጉዳይ ምን ይሏቸዋል? ሲያምራቸው ይቀጣል እንደ ጎመጃት እንድትወድቅ ሲመኟት ስታድግ እያዩት። እርሶን ኢትዮጵያን ይከዳሉ የሚሉ ሰዎች እንዳሉ መቼም ያውቃሉ። ለሀገሩ በዚህ ጉዳይ ምን መልሳሉ? በዚህ በዚህ እንኳን አተርተሪኝ ካንቺ ምን አጣው ምን ጎደለኝ። ግን እኮ እርሶ እንዲህ ቢሉም በየግንባሩ በርካታ ባንዳዎች እንዳሉ እየተሰማ ነው። ይቀመጣል እንዳደራ ሰው ደግም ሠራ ክፉም ሠራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል። በድጋሚ ልጠይቆ፣ ኢትዮጵያን ስላለመክዳቱና ሁሌም አቋሙ አንድ ስለመሆኑ የሚሉት ምን አለ? እንኳን ቆሜ ብንከበርም እኔ አላንቻል ኖር። ወደ ግንባር ለመሄድ ግን እንዴት ተነሱ? ማለት ይሄዳሉ ተብሎ አልተጠበቀም? ነገሩም አስደንጋጭ ነው። እንዴት ይህንን ወሰኑ? አንንዳነሰው ደጋግመው ሲጠሩት ሲሉት ደስ የሚሉት ቃል ግን ምንድን ነው? እሺ ዶክተር፣ በድሉ በጣም እርግጠኛ ነዎት? በዚህ ጉዳይ እርግጠኛ ያደረጉት ምንድን ነው? አራራምን የሚያንቀጠቅጥ ኢትዮጵያዊ ነው ወጪውን የማይሰጥ። አመሰግናለሁ ዶክተር። ሀገር ሰላም ሆነ ዳግም እንዲያገናኘን እመኛለሁ። በመግቢያ ላይ ያነሳውላችሁን ጽሑፍ ከረዴት አሰፋ ገጽ ላይ አገኘናት። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።